ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የብሔራዊ ደኅንነት አማካሪ ጃግ ሳሊቫን ጋር ተወያዩ። ውይይቱ በጦርነቱ ማቆም አተገባበር፣ በመንግስት ፖለቲካዊና ኢኮኖሚያዊ ማሻሻያ ስራዎች እንዲሁም የሁለቱን ሀገራት የሁለትዮሽ ግንኙነት ማደስ በሚቻልባቸው ጉዳዮች ላይም ነው የተወያዩት። ጠቅላይ ሚኒስትር አብይ በጉባኤው ከመሳተፍ ባለፈ በአሜሪካና ኢትዮጵያ የጋራ ግንኙነት ላይም እንደሚመክሩ ነው ከስፍራው ከሚገኘው ሪፖርተራችን አስማማየ ነው ያገኘነው መረጃ የሚያመለክተው።